ሆፕ ቻናል ኢትዮጵያ በጌታ የተወደዳችሁ ክብራን አድማጭ ተመልካቾቻችን እንደገና በጌታ ሰላም ላችኋለሁ። ዛሬ ደግሞ እግዚአብሔር መልካም ፈቃድ ሆኖ የጀመርነው ይሄንን መጽሐፍ የክርስቲያን አገልግሎት የሚለው መጽሐፍ እያጠናን ነው። ዛሬ ደግሞ ክፍል 5ን ይዤላችሁ ቀርቤያለሁ። ባለፈው ሳምንት እንደምታስታውሱት ለወጣቶች የቀረበ ጥሪ በሚል ርዕስ አብረን ስናጠና ነበር። በዚህ ክፍል ውስጥ እግዚአብሔር ብዙ አስተምሮናል። ዛሬም ደግሞ እንደገና ያስተምረናል። እስቲ ጥናታችንን ከመጀመራችን በፊት እግዚአብሔር በመካከላችን እንዲገኝና እንዲያስተምረን አጭር ጸሎት እናድርግ። የዘላለም አምላክ እግዚአብሔር እንደገና እናመሰግናለን። መልካም ጤንነት ሰጠን። ይህንን ቀን እንድናይ ስለረዳህን ተመስገን። እግዚአብሔር ሆይ በልዩ ሁኔታ ደግሞ በተከታታይ ስለ ክርስቲያን አገልግሎት ምን ማለት እንደሆነ እያስተማርከን ያስጠናን ስላለ ተባረክ። ዛሬም እንደገና አብረን እናጠናለን። በዚህ ጥናትን በመካከላችን ተገኝ። በማስተዋል የተገናኘን መንፈስ ቅዱስ እኔንም የሚሰሙኝንም ይባርከን ዘንድ ጸልያለሁ። ወደ አንተ ያቀርበን ጸሎታችንን ስማ። በሕያው ልጅህ በጌታ በኢየሱስ ክርስቶስም ስተስማኝ አሜን። ለወጣቶች የቀረበ ጥሪ። ባለፈው ሳምንት ይህንን ርዕስ ጀምረናል። ዛሬ ይሄ ሁለተኛው ክፍላችን ነው ማለት ነው። ለወጣቶች የቀረበ ጥሪ የሚለውን እንግዲህ በአንድ ሰው ህይወት ውስጥ የወጣትነት እድሜ እጅግ አስፈላጊ የሆነ እድሜ፣ ብዙ ነገሮች የሚለዋወጡበት እድሜ፣ ብዙ ነገሮች የሚወሰኑበት እድሜ እንደሆነ፣ ብዙ ነገሮች የሚታቀዱበትም እድሜ እንደሆነ አይተናል። ወጣቶች ብዙ ነገር ያቀዳሉ፣ ብዙ ነገር ያስባሉ። በጣም የሚገርማችሁ ሰለሞን በእድሜው መጨረሻ አካባቢ ይመስለኛል በመክብብ ምዕራፍ 12 ቁጥር 1 ላይ የጻፈውን ጥቅስ ባለፈው ሳምንት አይተናል። በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙም የምትላቸው ዓመታት እስከ መድረሳቸው በፊት ይላል። ወይም ደግሞ በወጣትነት እድሜ ፈጣሪህን አስብ ይላል፣ ደስ አያሰኙም የምትላቸው ዓመታት ከመድረስ በፊት። ዛሬ ወጣት እያለ፣ ዛሬ ኃይል እያለ፣ ዛሬ ጉልበት እያለ፣ ዛሬ አጥርተ ማየት ስትችል፣ ዛሬ አጥርተ ማሰብ ስትችል፣ ዛሬ ተራራ ቁልቁለት መውረድ ስትችል፣ ብዙ ኃይል እያለ ዛሬ ነው በሙሉ ኃይል እግዚአብሔርን ማሰብ ያለብህ ፈጣሪህን። እድሜ ከገፋ በኋላ አይደለም ይላል። ስለዚህ ወጣቶች የእግዚአብሔርን ሥራ በትልቁ ሊሰሩ የሚገባቸው ጊዜ ቢኖር በወጣትነት ዘመን ነው። እና ለወጣቶች የቀረበ ጥሪ ጎስፕል ወርከርስ የሚለው መጽሐፍ ስታነቡ በጥሩ ሁኔታ የተደራጀና የሰለጠነ የወጣት መክሊት በቤተ ክርስቲያናችን ይፈለጋል። ወጣቶች ሞልቶ እየፈሰሰ ባለው አፍላ ጉልበታቸው አንዳች ነገር እንዲያደርጉበት ይጠበቃሉ። እነዚህ አፍላ ጉልበቶች በትክክለኛ መስመር ካልተገሩ የገዛ መንፈሳዊነታቸው ሊጎዱ በሚችሉ አካሄዶች ተጠምደው በተጎዳኛቸው ላይ ጉዳት እንዲደርስ መንስኤ ይሆናሉ ይላል። አዎ እነኚህ ወጣቶች በሚገባ ከሰለጠኑ ይላል። ወጣቶች ወገኖቼ ብዙ መክሊቶች አሏቸው። እነኚህን መክሊቶችን ልንጠቀምበት ይገባናል። ሁሉም ሮሜ 13:14 ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ይላል። ምኞቱን እንዲፈጽም ለስጋ አታስቡ። እና ምኞት ያስፈልግምና ወጣቶች መልካም ምኞት እንዲመኙ። አለበለዚያ ግን በደም ካላሰልጠናቸው ደግሞ በተለያየ አካሄድ ሊጠመዱ ይችላሉ፣ ሊጎዱ እንደሚችሉ የእግዚአብሔር ቃል ይነገራል። አዎ ምኞት ባረገዘች ጊዜ ኃጢአትን ትወልዳለች፣ ኃጢአትን ባረገዘች ጊዜ ሞትን ትወልዳለች ይላል ያዕቆብ። ጳውሎስ ለጢሞቴዎስ ሲነግረው
እንዲህ ይላል ሁለተኛ ጢሞቴዎስ 2:22 ላይ ከክፉ የጎልማስነት ምኞት ግን ሽሽ በንጹህም ልብ ጌታን ከመጠሩት ጋር ጽድቅን እምነትን ፍቅርን ሰላምን አጥብቀ ተከተል ይላል። ለዚህ ክፉ የጎልማስነት ምኞት ከሆነ ከነዚህ ምራቅ አለብን ነው የሚለው። መሸሽ ማለት ያው ነው፣ ምራቅ ማለት ነው፣ ከዚህ ድርጊት መመለስ ማለት ነው፣ አቅጣጫን መቀየር ማለት ነው። መጽሐፍ ቅዱሳችን በእምነት ጥንካሬያችሁ ክፉ ምኞትን አሸንፉት አይልም። መጽሐፍ ቅዱሳችን በጸሎት ብቻ ክፉ ምኞትን አሸንፉት አይልም። መጽሐፍ ቅዱሳችን ሰዎች ስለጸለዩላችሁ ቤተክርስቲያን ስለጸለየላችሁ ከክፉ ምኞት ትርቃላችሁ አይልም። መጽሐፍ ቅዱሳችን ብዙ ቃሉን በማንበብህ ምክንያት ከክፉ ምኞት ትርቃለህ አይልም። ነገር ግን መሸሽ እንዳለብን ጳውሎስ ይናገራል። ሽሹ ይላል። መለየት ከሚገባን ነገር ልንለይ ይገባናል ወገኖቼ። መሸሽ አለብን። እነ ነው ጳውሎስ ለጢሞቴዎስ የሚመክረው። ከዚያ በኋላ መሸሽ ብቻ አይደለም፣ በንጹህ ልብ ጌታን ከመጠሩት ጋራ ደግሞ ፍቅርን ሰላምን አጥብቀ ተከተል። ወደነሱ ቅረብ ማለት ነው። ወደነሱ ቅረብ ማለት ነው ወገኖቼ። እግዚአብሔር ቃል በመሳሌ ውስጥ ወንድም ወንድሙን ይስላል፣ ብረት ብረትን ይስለዋል ይላል። ብረት ብረትን ይስለዋል። በእኛም ሀገር አንድ አባባል አለ፣ ማንነቱን እንድነግር ከፈለክ ወዳጁን ንገረኝ፣ ጓደኛውን ንገረኝ ይባላል። ዛሬ ከማን ጋር ነው ምንለው? ወጣቶች ምንድነው የምንመስለው? ምንድነው የምንሰራው? ስለዚህ ጳውሎስ ለጢሞቴዎስ እንደመከረው መሸሽ ከሚገባን ነገሮች ልንሸሽ ይገባ። አእምሯችንን ከሚያቆሽሹ ህይወታችንን ከሚያበላሹ ነገሮች ከነዚህ ነገሮች ልንሸሽ ላንቀርባቸው ይገባናል። ዛሬ በተለይ ወጣቶች ለመከራችሁ ፈልጋለሁ። ከእግዚአብሔር ጋር እንድንርቅ የሚፈልጉ ነገሮች ከእግዚአብሔር ጋር እንድንርቅ ወደ አገልግሎት እንዳንመጣ ወደ ቤተክርስቲያን እንዳንመጣ የጸሎት ጊዜያቶችን እንዳናሳልፍ ወደ ቤተክርስቲያን ማዘውተር እንድንተው የሚያደርጉን ብዙ ነገሮች አሉ። በተለይም ቴክኖሎጂን ያመጣቸው ነገሮች አሉ፣ በጣም አእምሯችንን የሚያቆሽሹ ነገሮች። ከነኚህ ነገሮች መራቅ አለብን። ሽሽ ነው የሚለው፣ ልንሸሽ ይገባናል። ነፍሳትን ለክርስቶስ ማስሸነፍ የሚያስችላቸውን ምርጥ ዘዴ ጥቅም ላይ በመዋል ስልጠና ሊሰጣቸው ስነ ስርዓት ሊማሩና ለምምድ ሊያደርጉ ይገባል። ፍጹም ከመስመሰል በጸዳ አካይር ወጣት የድሚያ ኮዮቻቸው ለመርዳት እንዲሞክሩ አስተምሯቸው። እነሱን የሥራ ተካፋይ የሚያደርጉ በሥራት የተቀረጹ ልዩ ልዩ ወንጌል አገልግሎት ዘርፎች ይዘጋጁ። እርዳታና መመሪያም ይሰጣቸው። ይህ ሲሆን እንዴት ለጌታ መስራት እንዳለባቸው ትምህርት ያገኛሉ። እነት ነው ለጌታችን ለኢየሱስ ክርስቶስ በድፍረት በብቃት እንዲመሰክሩ በስልጠና ማስተጣቅ ያስፈልጋል። ነፍሳትን ማሸነፍ የሚያስችላቸውን ዘዴዎችን ማስተማር ያስፈልጋል። ስልጠና ስርዓት እንዲይዙ የድሜ ኮዮቻቸው እንዴት አድርገው መቅረም እንዳለባቸው ሊማሩ ይገባል ነው የሚለው እግዚአብሔር ቃል። ይሄን ካደረገን ትልቅ ለውጥ ለጌታ ሥራ ያመጣሉ። ወገኖች የደቀመዛሙርትነት የሚጀምረው በግል ዝግጅት ነው። ደቀመዛሙርት እንደምታስተምሩት በመጀመሪያ ራሳቸውን አዘጋጁ። ከመውጣታቸው በፊት ሁሉንም ትተው ተከተሉት። የእግዚአብሔር ቃል እንደሚነግረን ታንኳቸውንም መረባቸውንም አባታቸውንም ጥለው ተከተሉት ይላል። ይሄን ውሳኔ ከወሰኑ በኋላ ከዚያ በኋላ ደግሞ ጌታ ምን አላቸው? እንግዲያውስ እኔ የሰው አጥማጅ አደርጋቸዋለሁ አላቸው። በመጀመሪያ ለራስ መዘጋጀት አለብን። የሰው አጥማጅ ከመሆን በፊት መከተል በተው የሚገባን መተው መሸሽ የሚገባን ሸሽተ ወደ ጌታ መቅረብ አለብን። ከዚያ በኋላ ጌታ የሰው አጥማጅ አድርጋቸዋለሁ ይላቸዋል። በመጀመሪያ ግን ራሳቸው ማዘጋጀት ነበረባቸው። ደቀ መዛሙርት ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ሁል ጊዜ ታስታውሳላችሁ፣ አስቀድመው በእግሩ ፊት ነበር የሚቀመጡት። ከፊት ነበር የሚሆን፣ ሁል ጊዜ የፊትኛውን መቀመጫ ነበር የሚመርጡት። ለራሳችን መጀመሪያ ዝግጅት ማድረግ፣ ለራሳችን ጥንቃቄ ማድረግ አለብን። በአይሮፕላን ስትበሩ፣ በተለይም ይሄ ኢንተርናሽናል አይሮፕላን በምትሄዱበት ጊዜ አንድ ማስታወቂያ ይነገራል። ይሄ ማስታወቂያ ሁላችሁም ታስታውሳለ። በተለይ በአይሮፕላን የምትበሩ ሰዎች፣ የበረራችሁ ሰዎች በመጀመሪያ የሚያገኛችሁ ማስታወቂያ ነው እና መኪና አይሮፕላኑ አደጋ ቢደርስበት እንዴት ከአደጋ ለማምለጥ እንዳለብን
ይናገራሉ ያስረዳሉ በኋላ ግን ምን ይላል ምናልባት ያየር እጥረት እንኳን አይሮፕላኖች ቢገጥማቹ ይላል ጭምብል ይወርድላቸዋል ይሄንን ጭምብል ለራሳቸው አጥልቁት ይላል ካጠገባቹ እንኳን ልጃቹም ሆነ ሌላ ሰው ቢኖር ሰውን ከመርዳታቹ በፊት በመጀመሪያ ለራሳቸው አጥልቁት ከዚያ በኋላ ሰውን ለመርዳት የተዘጋጃችሁ ተሆናላችኋል ይላል እና በጣም አስተማሪ ነው በክርስቲናዊትም ይሄ ነው በመጀመሪያ ራሳችን መዘጋጀት አለብን ራሳችንን ማዘጋጀት አለብን ሌሎችን ለማዳን ከመውጣታችን በፊት ለራሳችን ጥንቃቄ ማድረግ አለብን እንን አደረጉ ክርስቲያን ደቀመዛሙርቶች የወንጌል አገልጋይ ይላል የወንጌል አገልጋዩ ደግነትና መልካም ርዳታ በታዳጊ ወጣቶች አያያዝና አቀባበሉ ይታይ ታዳጊዎቹ ወንዶችና ሴቶች የጌታ ቤተሰብ አባላት መሆናቸውን ሁልጊዜ ያስተውሉ እነዚህ ለጌታ በጣም ቅርብ የሆኑና የከበሩ ቡቃያዎች በሚገባ ከተማሩና በግብረ ገብ ከተነጹ በለጋ ወጣትነታቸውም ቢሆን እርሱን ያገለግላሉ። ይሄ ቴስቲሞኒስ ምስክርነት በሚለው መጽሐፍ ላይ ቮሊም 4 የተወሰነ በጣም ደስ የሚል ቤተክርስቲያን ወጣቶችን በማደራጀት ልታሰለጥናቸው ይገባናል። እነኚህ ቡቃያዎች በሚገባ ከተማሩ በግብረ ገብ ከተነጹ ትልልቅ ስራዎች ሊሰሩ ይችላሉ። ዋንኛው አላማቸው ለትውልድ ወንጌልን በቃል በህይወታቸው በመግባር በንጽህና በፍቅር በትህትና ህብረተሰቡ ጋር በመድረስ ይችላሉ። ለዚህ ነው ቤተክርስቲያናችን ፓት ፋይንደርስ ጎዳና ፈላጊ የሚል ክበብ አላት። የዚህ ክበብ ዋናው አላማ ሽርሽር መሄድ አይደለም ወገኖች ለጌታ መመስከር ነው። የዚህ ክበብ ዋናው አላማ በቃሉ ታንጸው በተለያየ ነገር እነኚህ ወጣቶች አሰልጥነው ህብረተሰቡ ጋር እንዴት መድረስ እንዳለባቸው ህብረተሰቡን እንዴት መርዳት እንዳለባቸው በአካላቸው በአእምሮ በመንፈስ በእውቀት በሁለንተናቸው እግዚአብሔርን የሚያገለግሉበት ተቋም ነው። ስለዚህ ቤተክርስቲያናችን እንደዚህ አይነት ተቋም አላት። ወጣቶችን በሚገባ ልታሰለጥን ይገባታል። ይሄ ነው እግዚአብሔር የከበሩ እቃዎች አድርጎ ፈጥሮናል እርሱን እንድንገልጸው። ይህንን የከበረ ቃ ደግሞ ማበላሸት ሰይጣን ዋና ተግባሩ ነው። መንፈሳዊነታችንን ለእግዚአብሔር ያለንን መሰጠት ለእግዚአብሔር ያለንን ቅናት ለማበላሸት ሌት ተቀን ሰይጣን ይሰራል። ስለዚህ ልንነቃው ይገባናል። ወላጆች ይላል ለወላጆች ሰጠ ምክር ወላጆች ጊዜ ስላለው ዋጋና ጊዜን በትክክል ስለመጠቀም ልጆቻቸው ሊያስተምሩ ይገባል። ለእግዚአብሔር ክብር የሚሆንና ሰባዊውን የሚባርክ ተግባር መፈጸም የከበረ ዋጋ እንዳለው ያስተምራቸዋል። ቀደም ባለው ለጋድሚያቸውም ቢሆን ለእግዚአብሔር ወንጌላዊ መሆን ይችላሉ። ይሄ Christ Object Lesson የክርስቶስ ምሳሌ አስተምሮ ከሚለው መጽሐፍ የተወሰደ ነው። በጣም ግሩም መጽሐፍ እና እዚህ መጽሐፍ ላይ የሚናገረው ነው እነኚህ ወጣቶች ወላጆች ሳይቀሩ ጊዜያቸውን በትክክል እንዲጠቀሙ እና የሚባርክ ስራ መፈጸም እንዲችሉ ልናደርጋቸው ጌታ እግዚአብሔር የሰጠን ስጦታ ነው። ወላጆች ልጆቻችን ጊዜያቸውን በአግባብ እንዲጠቀሙበት ልንረዳቸው ይገባል ልንመክራቸው ይገባናል። የት እንደሚውሉ መጠየቅ አለብን። የት ነው ያላችሁት ምን አደረጋችሁ ብለን። ስለዚህ የእግዚአብሔርን ቃል ከልጅነታቸው ጀምረን እቤት ውስጥ ነው ልናሰለጥናቸው የሚገባን። በመጽሐፍ ቅዱስ ታላላቅ መሪዎችን ስናይ ከመጽሐፍ ቅዱስ ውጪም ትልልቅ ሰዎች ያስባሏቸው የእናታቸው አስተዋጽኦ እንደሆነ እናያለን። ሁለተኛ ጢሞቴዎስ ላይ ምዕራፍ 3 ላይ እንዲህ ይላል ከሕፃንነት ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል የእግዚአብሔር ሰው ፍጹምና ለበጎ ሥራው ለተዘጋጀውን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተክሳት ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። አዎ ሌሎችን ለማስተማር ሌሎችን ለማቅናት ለመገሰጽ ለማረም የምንችለው የእግዚአብሔር ቃል በውስጣችን በሙላ ሲኖር ብቻ ነው። ወገኖቼ ለማስተማር የምትችሉት ለመምከር የምትችሉት የእግዚአብሔር ቃል በውስጣችን ሊኖር ይገባል። ያኔ ለአገልግሎት ምን ጊዜ የተዘጋጀነን። አሁን ጴጥሮስም ሲናገር ሳለ ለሚጠይቋችሁ ሁሉ እኮ ነው የሚለው አይደል መልስ ለመስጠት
ዘወትር የተዘጋጃችሁ ነው። ዘወትር በማንኛውም አልተዘጋጀውም ልትሉ አይገባችሁ። እንደዚህ አይነት ወጣቶች ቃሉ በመሙላት ሲኖራቸው ነው ለመምከር፣ ለመገሰስ፣ ለማስተማር። የጢሞቴዎስን ታማኝነት ጽኑነተኛ የተመለከተው ጳውሎስ የሥራው አጋር እንዲሆን አብሮት ለአገልግሎት እንዲጓዝ መረጠው። አብሮት ያሰለጥነው ነበር። ለዚህ ነው ጢሞቴዎስ ከለጋነት እድሜው አንስቶ ኮትኩቶ ያሳደጉት ወላጆቹ ጳውሎስ ደግሞ ያሰለጥነው ነበር። ከዚህ ከታላቁ ሐዋርያ ጋር የቅርብ ግንኙነት መስርቶ ነበር። ይሄ ደግሞ ልዩ ስሜት ፈጥሮበታል በሕይወቱ። ስለዚህ ወገኖቼ ዛሬም ቢሆን እኛ አገልጋዮች ወጣቶችን ልናሰለጥን ይገባናል። ይህንን እዘዝና አስተምር ይለዋል። በቃል በኑሮ በፍቅር በእምነት በንጽህና ለሚያምኑት ምሳሌውን እንጂ ማንንም ታናሽነትን አይናቀው። እስከመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ። ጢሞቴዎስ የመምህርነት አገልግሎት እንዲሰጥ በእግዚአብሔር ሲመረጥ ገና ወጣት ነበር ወገኖቼ። በለጋ አድሜው እነዚህ የቀሰማቸው መርሆች ከጳውሎስ ያየው መልካም ምሳሌነት ኃላፊነቱን በብቃት እንዲወጣ አድርጎታል። ለዚህ ነው ጳውሎስ ማንንም ታናሽነትን አይናቃለው፣ አንተ ትንሽ ስለሆንክ አትናቅ። ምክንያቱም በፍቅር በንጽህና በእምነት በፍቅር በማስተማር ለሁሉ ምሳሌውን ነው የሚለው። ምንም እንኳን ጢሞቴዎስ ገና ወጣት ቢሆንም እንደ አንድ ቅን ክርስቲያን የተጣለበትን ኃላፊነት አደራ ይወጣ ነበር። ወገኖቼ ሰዎች የሚንቁን ትንሽ ስለሆንናል፣ በእድሜ ስላነስን አይደለም፣ በስለታችን ነው። ምን አይነት ሰዎች ነን? በእግዚአብሔር ፊት እግዚአብሔር ሰዎች አይናቁም። እግዚአብሔር በትናንሾች ይጠቀማል። ከዚህ በፊትም አይተነዋል። ኃላፊነትን ሊወስዱ የሚችሉ ተናናሽ ሰዎች፣ ወንጌላውያን፣ ፈቃደኛ አገልጋዮችን ታያላችሁ፣ ወጣቶች በእድሜ ለጋ የሆኑትን። ስለዚህ ዋናው በእግዚአብሔር ቃል መመስረት ነው። እግዚአብሔር በትናንሾቹ ይጠቀማል። አንድ ጊዜ አንድ ፓስተር የተናገረውን ታሪክ አስታውሳለሁ። አንድ መጽሐፍ ሳነብ በትልቁ ውቅያኖስ ውስጥ ትልልቅ መርከቦች አሉ አለ። እነኚህን ትላልቅ መርከቦች ወደ ወደቡ የሚስቡት ትናንሽ ጀልባዎች አሉ አለ። እነሱ ናቸው ወደ ወደቡ ወደ መልህቃቸው የሚጎትቷቸው ትናንሽ ጀልባዎች፣ ትልቁን መርከብ። ወገኖቼ እግዚአብሔር ትናንሽ ሰዎችን ይጠቀማል፣ ትላልቅ ሰዎችን። መጽሐፍ ቅዱሳችን ውስጥ ሁለተኛ ነገሥት ላይ ሄዳችሁ ታነቡ። ስለዚህ ሁለተኛ ነገሥት ምዕራፍ 5 ላይ ስለዚህ ትንሿ ልጃገረድ ታሪክ ታነባላችሁ። ባይገርማችሁ ስሟ እንኳን አልተጠቀሰም። ይቺ ትንሽ ልጃገረድ በሶርያ የተማረከች ከአይሁዶች ተማርካ በሶርያን እጅ የተጣለች በዚያ በሶርያ የሶርያው የጦር አዛዥ ንዕማን ለምጻም ነበር። ይህን ታሪክ ሁላችን እናውቀዋለን። ምዕራፉን ስታነቡት ከለምጹ ለመዳን ብዙ ሙከራ አድርጓል፣ አልቻለም። ከባለመዳሚቶች የሚያስፈልገውን ሁሉ አድርጓል፣ ዳነም ነበር። ይቺ ትንሽ ብላቴና ናት። ለመቤቲቷ ምን አለች? ጌታዬ እኮ ወደ እስራኤል አገር ብሄድ የሚፈውሰዋል አለች። ትንሿ ብላቴና ከብዙ ንዝነዛ በኋላ እንደሄደ እናያለን። ደብዳቤ አጽፎ ወደ እስራኤል አገር ሄደ። ወደ ነቢዩ ኤልሳዕ ላከችው። እዛ የሆነውን ታሪክ እናውቃለን። እዛ ዮርዳኖስ ወንዝ 7 ጊዜ ጥልቅ ካለ በኋላ ከ7 ጊዜ በኋላ ሰውነቱ የሕፃን ገላ መሰለ ይላል፣ ዳነ ይላል። እግዚአብሔር ይመስገን። ለዚህ ለታላቁ ንጉሥ ማነው ለታላቁ የጦር አዛዥ ንዕማን ለመዳን ምክንያት የነበረችው ያቺ ትንሿ ልጃገረድ ናት። ስሟም ያልተጠቀሰ። ዛሬ ወገኖች በእግዚአብሔር ቤት ትንሽ ነኝ አትበሉ። እግዚአብሔር በትናንሾች ይጠቀማል። ከዚህ በፊትም ተናግሬያለሁ። እግዚአብሔር ባልተማሩት ይጠቀማል ብያለሁ። እግዚአብሔር በትናንሾችም ይጠቀማል። ትንሽ ነኝ አትበል። ትንሽነት የሚናቀው በእግዚአብሔር ቃል ሳትበስል ስትቀር ብቻ ነው። በእግዚአብሔር ቃል የበሰሉ ሰዎች በእግዚአብሔር ቤት ጥሩ ምሳሌ በእምነት በንጽህና ለሚያምኑት ምሳሌ የሆኑት በቃል በፍቅር ምሳሌ የሆኑ ሰዎች አይናቁም። ስለዚህ ጳውሎስ ማንም ታናሽነትን አይናቅ ሲለው እናያለን። በወጣቶቻችን ላይ ያለንን መተማመን ገልጠን ልናሳይ ይገባል። ብርቱ ልፋትና መስዋዕትነት በሚጠይቀው በእያንዳንዱ አገልግሎት ወጣቶቻችን ፈርቀዳጅ ሚና ሲጫወቱ፣ ከፍተኛ የሥራ ጫና የተሸከሙ የክርስቶስ አገልጋዮች ደግሞ ከባድ ፍልሚያ ላይ የተሰማሩትን የመንከባከብ፣ የመምከር፣ የመባረክ አገልግሎት ሊሰጡ ይገባል። ግልጽ ነው።
ወጣቶቻችን ላይ መተማመናችንን ገልጠን እናሳያቸው። እንዲያገለግሉ ድስበር እንክፈትላቸው እንስጣቸው። እኛ ንባርካቸው እንጸልይላቸው እንምከራቸው። ይህ በጣም አስፈላጊ ወሳኝ ትኩረት የሚፈልግ ጉዳይ ነው ወገኖቼ። በቤተ ክርስቲያን ኃላፊነት ለነማን ይሰጣል? እኛ ምናልባት አንችም። የዛሬ ወጣቶች ግን እነዚህ ሸክሞች እንዲወሱ በጉጉት ልንመካባቸው ይገባናል። ኃላፊነት ሊወድቅባቸው ይገባል። ሌሎች ተውል ያለፉት የኛ ስራ አለ። እኛ ደግሞ ለነሱ ልናስተላልፍ ይገባናል። ትልቅ ኃላፊነት ነው። ወጣቶች ለአገልግሎት ይፈልጋሉ። እግዚአብሔር አገልግሎት ሊሰጡ ወደሚችሉበት የአገልግሎት መስክ እንዲመጡ ጥሪ ያቀርብላቸዋል። ቤተሰብን ከሚያስተዳድሩና ከሚመሩ ጋር ሲነጻጸር ይላል፣ ወጣቶች እምብዛም ጫና የሌለባቸው ከኃላፊነት ነፃ እንደመሆናቸው በስራው ለመሳተፍ ከሌሎች ይልቅ ይበልጥ አመቺና ተስማሚ ናቸው ይላል። አሁን በጣም የሚገርም ነው፣ እውነት ነው። ብዙ ወላጆች ብዙ ኃላፊነት አለባቸው። ልጆች ማሳደግ ኃላፊነት ነው። ቤተሰብ ማስተዳደር ኃላፊነት ነው። አገልግሎት ኃላፊነት ነው። ብዙ ኃላፊነት። ወጣቶች ግን ከእኛ ጋር ሲነጻጸር የስራ ጫናቸው ይቀንሳል። ስለዚህ ከኃላፊነት ነፃ እንደመሆናቸው በስራ ለመሳተፍ ከሌሎቻችን ይልቅ አመቺና ተስማሚ ናቸው ይላል። በብዙ አቅጣጫ በብዙ መልኩ ስለዚህ ወጣቶችን አሳትፉ። በተጨማሪ ወጣቶች ከአዲስ የአየር ንብረት ማህበረሰብ ጋር በፍጥነት ራሳቸውን ማለማመድ ስለሚችሉ እነዚህ ያሉትን አስቸጋሪ ሁኔታዎች በተሻለ ተቋቁሞ ማለፍ ይችላሉ። አሁን ይሄ ለመምህራን ካውንስል ቱ ቲቸርስ የሚል ነው። ለመምህራን የተሰጠ ምክር በሚለው መጽሐፍ ላይ እንዴት አይነት አባባል ነው! ከሌሎች ጋር የመግባባት ችሎታቸው በጣም ከፍተኛ ነው። የመመስከር ጸጋ ከተሰጣቸው አስቀድሞ ከሰው ጋር እንዴት መቀራረብ እንዳለባቸው ያውቃሉ። ዛሬ ወጣቶች ይገባቸዋል። እናንተ በቀላሉ የማትለምዱት እነሱ በአንድ ጊዜ ነው የሚግባቡት። በአንድ ጊዜ ጓደኛ ይፈጥራሉ። እና እንደዚህ አይነት አቀራረብ ግንኙነት የመፍጠር ችሎታ አላቸው ከህብረተሰቡ ጋር ከወጣቱ ጋር። ጌታችን ኢየሱስ ክርስቶስ ታስታውሳላችሁ፣ ያችን ሰማርያዊ ሴት እንዴት አድርጎ እንደቀረባት። በቀትር ውሃ ልቀዳ የመጣችውን ሴት አስቀድሞ ውሃ ጠጭኝ አላት። እንዴት አንተ አይሁድ ሆነ ከኔ ውሃ ትጠጣል አለችው። ጌታ ኢየሱስ ይህን የተናገረበት ምክንያት ነበሩ። መጀመሪያ ግንኙነታቸውን ማጎልበት ነበረበት፣ ቢውልድ ማድረግ ነበረበት። ከዚያ በኋላ ንግግር ጀመሩ፣ አንድ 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 እያሉ። ከዚያ የህይወቷን ታሪክ እየቆፈረ እየቆፈረ አወጣላት። ጌታ ኢየሱስ መሆኑን ስታስተውል ዮሐንስ 4 28 ላይ እንስራዋን ጥላ ወደ ከተማ እንደሮጠች ይናገረናል። በመጀመሪያ ግን ግንኙነት ፈጠረ። ዛሬ መልካም ግንኙነት ልንፈጥር ይገባናል። ዛሬ ወጣቶች አንዳንድ ቦታ ሰብኩ ሰማለሁ፣ ጌታችን ኢየሱስ ክርስቶስ ያድናል። ጌታ ኢየሱስ እውነት ነው፣ ጌታ ኢየሱስ አዳኝ ነው። መጀመሪያ ግን ለዚያ ሰው ግንኙነት ልትፈጥር ይገባሃል። እኔ አንድ ጊዜ በታክሲ ውስጥ የገጠመኝን ነው የምነግራችሁ፣ እውነተኛ ታሪክ። በታክሲ እየሄድኩ እያለሁ አጠገቤ አንድ ሴት ነበረች፣ ኢየሱስ ጌታ ነው እያለች ጮኸች። ከዛ በኋላ ብዙዎች ተረበሹ። ባለ ታክሲው አውርዳት አሉ፣ ሰው ለአውርዳት አውርዳት አሉ። መኪና ቆመ፣ ውረጂ ብለው ይጎትቷት ጀመር እና ብዙ ተንጫጩ። በኋላ አንዳንዶቻችን በቃ ከዚህ በኋላ እንዳትናገር ጸጥ ብላ ትሂድ ብለው መሄድ ጀመርን። እና ከዚያ በኋላ አጠገቤ ስለነበረ ዞር አልኩና እህቴ እንደዚህ ነው እንደሚመሰከረው አልኳት። ይሄ ምስክርነት ነው? አዎ አለች እሷ በቃ በስሜት። እናንተ ፈሪዎች ምናምን እያለች ብቻ ብዙ እንደዛ ከምትጮህ እኮ አጠገብሽ ላለው ሰው ቀስ ብለሽ ግንኙነታችሁን ቢውልድ አድርገሽ ስለ ክርስቶስ ፍቅር ሹክ ብትነግሪው ይገባዋል። ያ ነው የበለጠ የሰውን ህይወት የሚለውጥ። እንዲህ በመጮሽ ግን መሰከርሽ ማለት አይደለም አልኳት። ወገኖቼ መመስከር ማለት መጮህ ማለት አይደለም። ኢየሱስ ጌታ ነው እውነት ነው፣ ግን በየጎዳና ኢየሱስ ጌታ ነው ያን እንድንጮህ አይደለም የተጠራ ነው። ግለሰቦች ጋር መሄድ አለብን። የኢየሱስን ጌትነት ማሳየት አለብን። ፍቅሩን መግለጽ አለብን። እንደዚያ ስለ ጮውን ሰዎች መሰከ ኃላፊነታችንን ተወጣን ማለት አይደለም። አንዳንድ ሰዎች እንደዚያ የሚመስላቸው አሉ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ ብለው የእግዚአብሔር ቃል ስለሚናገር በቃ ያ ምስክርነት የሚመስለን ሰዎች አለ። አሁን በጎዳና ላይ መመስከር ስህተት ነው እያልኩ አይደለም፣ አስተውሉኝ። ነገር ግን ልናስተምር ይገባናል። ወንጌልን፣ የደህንነት ወንጌል በግልጽ መንገድ አለብን። ዝም ብሎ ብቻ መጮህ አይደለም። ከዚያ በፊት ግን
ኮሙኒኬሽናችንን ቢልድ ልናደርግ ይገባል። ግንኙነታችንን በደንብ ልንመሰረት ይገባል። ስለዚህ ወጣቶች በዚህ ዙሪያ ላይ በጣም በጣም ከማንኛቸውም የተሻሉ ናቸው። በጓደኞቻቸው አማካይነት የጠፉትን መቅረብ አለብን። ራሳችንን ሳናጠላልፍ ከመጥፎ ሱስ ከመጥፎ ባህሪ ከዚያ በኋላ ከነኝ ሰዎች ጋራ ግንኙነት ልንፈጠር ይገባናል። ይህንን በማድረግ ልንረዳቸው ይገባናል። ይህንን ማድረግ እንችል እግዚአብሔር አምላክ ጸጋውን ያብዛልን። ጌታ ጸጋውን ያብዛልን። ወጣቶች ልናስተውል ይገባናል። ከሰዎች ጋር ወዳጅነት እንመስርት። እግዚአብሔር ቃል ይናገራል፣ እናንተ የምድር ጨው ናችሁ ይላል። ጨው ግን አልጫ ቢሆን በምን ይጣፍጣል? ጨው ተዋህዶ ነው ከምግብ ጋር ምግብን የሚያጣፍጥ። ከሰዎች ጋር ልንዋሃድ ይገባናል። እንድዳር ሆነን እንድንጮህ አይደለም። ልክ እንደዛ ዮናስ ኃላፊነቱን ለመወጣት ዮናስ ወደ ከተማው በር በቀረበ ጊዜ ጮኸ ይላል። እንደዛ አይደለም። ወደ ህዝቡ ልንቀላቀል ይገባናል። ከዚያ በኋላ የክርስቶስን ጣፋጭ ህይወት ለእነዚህ ሰዎች ልናሳያቸው ይገባናል። ወዳጅነት ልንመሰረት ይገባናል። ይህንን ማድረግ የምንችልበትን ጸጋ ጌታ ያብዛልን። በሚቀጥለው ሳምንት ደግሞ በክፍል 6 ከምንገናኝ ጌታ ከሁላችን ጋር ይሁን። ጌታ ይባርካችሁ።